አማርኛ ተናገርክ ተብዬ ተከስቻለሁ። እኔ አማርኛ አልተናገርኩም። አንግሎ አማሪክ የሚባል አዲስ እኔ ራሴ የፈጠርኩት ቋንቋ ነው። ሁለተኛ አማርኛ መናገር ኢትዮጵያዊ የሚያሰኝ ከሆነ በሚሊዮን የሚቆጠሩ ወገኖቼ፣ ዘመዶቼ ኢትዮጵያዊ አይደሉም ማለት ነው። ይሄ ነው አንዱ ስለ ኢትዮጵያዊነት ብዙ ልዩነት አለን ብዬ ጀመርኩት። ሌላው ከዚህ የተጠየቀው የብሔረተኞችንና የኢትዮጵያ ብሔረተኞችን እንዴት እናስታርቃለን ብሎ ጠየቀ አንዱ። እስቲ እኔ ምን ብዬ ነኝን እኔ የአንዱ ወገን እንትን ስታር የሆንኩት ሰውዬ እንዴ ሽማግሌ ሆኜ አስታርቃለሁ? የማይቻል ነው። እኔ እልም ያለ የኦሮሞ ብሔረተኛ ነኝ። የኦሮሞ ብሔረተኝነት ግን ከኢትዮጵያዊ ብሔረተኝነት ጋር አብሮ ሊሄድ ይችላል የሚል እምነት አለኝ። አንዳንዶቹ እንድናስታርቅ የምንችለው የትግራይ ብሔረተኛም ሆኖ የኢትዮጵያም ብሔረተኛ እንዲሆን፣ የወላይታ ብሔረተኛም ሆኖ የኢትዮጵያ ብሔረተኛም እንዲሆን፣ የአፋር ብሔረተኛም ሆኖ የኢትዮጵያ ብሔረተኛ የሚሆን፣ ይሄን በውይይት ስነ ስርዓቱን ካስቀመጥ ብቻ ነው እንድናስታርቅ የምንችለው። መደምሰስ አይቻልም። ከአሁን ወዲያ እሱ ጊዜው አልፏል። አማርኛ ተናገርክ ተብዬ ተከስቻለሁ። እኔ አማርኛ አልተናገርኩም። አማርኛ ተናገርክ ተብዬ ተከስቻለሁ። እኔ አማርኛ አልተናገርኩም። አንግሎ አማሪክ የሚባል አዲስ እኔ ራሴ የፈጠርኩት ቋንቋ ነው። ሁለተኛ አማርኛ መናገር ኢትዮጵያዊ የሚያሰኝ